ሶ ተዛዛችን ምንድነው ዳታችንን ማይግሬት ማድረግ ነው ከቴክስት ፋይል ወደ ቴክስት ፋይል ስለዚህ የመጀመሪያው ስቴፕ ምንድነው ዳታ ፍሎ ታስክ የሚለው አለኝ ይሄን ማይግሬት አድርገዋለሁ ከዛስ ይሄን ደብል ክሊክ አደርጋለሁ ወይም ዳታ ፍሎ ታስክ ላይ መሄድ ይችላል ደብል ክሊክ ላድርግ ይሄንን ደብል ክሊክ አደረኩት በነገራችን ላይ you can give meaningful name እንደ በተቻለ መጠን ስሙን ራሱ አስተካክሉት ይሄ ኮንትሮል ፍሎ ላይ ተመልሼ ስሙን ለምሳሌ migrate data from text to text የፈለጋችሁትን ስም መስጠት ትችላላችሁ ግን meaningful መሆን መቻል አለበት ከናንተ በኋላ የሚመጣ ዴቨሎፐር ከፍቶ easily understand የሚያደርገው ምንድነው የሚሰራው የሚለውን የሚያይላችሁ ማለት ነው ከዛ ደብል ክሊክ ላድርገው ይሄው ይሄን አመጣላችሁ አሁን ማይግሬት የምታደርጉት ከምን ወደ ምንድነው ብያቸዋለሁ ከምን ዳታ ሶርስ ወደ ምን ዳታ ሶርስ ነው ቴክስት ቱ ቴክስት ሪሊያን ስለዚህ ቴክስት ቱ ቴክስት ስለሆነ ሶርሳችን ተመልከቱ እዚህ ጋር ወደ ታች ስክሮል ብታደርጉት ማአት ናቸው ያሉት ዳታ አዘር ዳታ ሶርስ የሚላል ይታያችኋል ቴክስት ፋይል ማለት ፍላት ፋይል ማለት ነው ፍላት ፋይል ማለት ምንም ሃይራርኪ የሌለው ማለት ነው ስለዚህ ፍላት ፋይል ነው የሚባለው ቴክስት ከሆነ ኤክሴል ቢሆን ኖሮ ኤክሴል ነበር የምትመርጡት SQL ቢሆን ኖሮ LDB ነበር የምትመርጡት ኦኬ ኦራክልም ቢሆን እንደዛው ማለት ነው እሱን ማሳያቸዋለሁ በደንብ ከኦራክል ለራሱ ማይግሬት ማድረግ ብፈልግ ይሄን ነው የምመርጠው ማለት ነው አሁን የምመርጠው ከየትኛው ነው ማለት ነው ከፍላት ፋይል ነው ድራግ አድርጌ ድሮፕ አድርገዋለሁ ተመልከቱ አምጥቼ አስቀመጥኩት ማለት ነው እዚህ ጋር ተመልከቱ አምጥቼ ሳስቀምጠው አውቶማቲካሊ ምን ያደርጋል ይሄንን ዳታ ፍሎ ታስክ ላይ ያስቀምጥልኛል ማለት ነው ለዊ ዌይት አንተ ያ እንደዚህ መጣልኝ ማለት ነው ስሙን ምን ልበለው ሶርስ ልበለው ተመልከቱ መጻፍ አለባት ብትችሉ ኤቭሪቲንግ መቀየር ነው ሚኒንግፉል እንዲሆንልኝ ማለት ነው ይሄን አሁን ምን ልበለው ሶርስ ፋይል ልበለው አያችሁት እንደዛ አደረኩት ጉድ ከዛ ቀይ ምልክት አምጥቶባቸዋል ይሄ ማለት ምን ማለት ነው ከየት ነው የምታመጡት የሚለውን መንገር መቻል አለብን ያ ኮኔክሽን ስትሪንግ ይባላል ኮኔክሽን ስትሪንግ ሜንሽን ካልተደረገ ኤረር ያመጣባቸዋል እስኪ ያስቀምጡት ላይ ምን ይላል a connection manager has not been assigned ይላቸዋል ኮኔክሽን ስትሪንግ አልተነገረኝም ከየት ነው የምታመጡት ስለዚህ ደብል ክሊክ አደርገዋለሁ ከዛስ ከዚህ በፊት የተጠቀማችሁት ኮኔክሽን ስትሪንግ ቢኖራችሁ ያመጣላችሁ ነበር ግን የለኝም ስለዚህ ምን እለዋለሁ ኒው አልኩት ኒው ኮኔክሽን ስትሪንግ አልኩት ከዛ ኒው ስለው ፎልደር ኔሙን እና ፋይል ኔሙን ንገረኝ ፋይሉ የተቀመጠው በምንድነው ሰፓሬት ተደርጎ ብሎ ይጠይቀኛል ማለት ነው ተመልከቱ ከዛ ስሙን ንገረኝ አለኝ ይሄን ምን ልበለው ሶርስ ኮኔክሽን ልበለው ኦኬ እዚህ ጋር መጥቼ ማለት ነው ከዛስ ብራውዝ ለዋለሁ ይታያችኋል እዚህ ጋር ብራውዝ አልኩት ጉድ ከዛስ የት ጋር ነው ያለው ፋይሉ አለኝ ኢንፑት ውስጥ ነው አልኩት ከዛስ ቴክስት ፋይል ሳይሆን CSV የምትለዋን መርጣለሁ ኮማ ሰፓሬትድ ስለሆነ ይሄንን ነው የምፈልገው አልኩት አያችሁት እንዴት እንደሆነ ምን አደረኩት ማለት ነው ይሄው CSV አልኩት ስለዚህ አውቶማቲካሊ ሊያመጣልኝ ነው ማለት ነው ከዛ በኋላ ተመልከቱ እዚህ መጥቼ ኮለመኖቹን አያቸዋለሁ ይሄው ኮለመኖቹ አያቸዋቸው እንዴት እንደሆኑ እዚህ ጋር ልክ ኮለመንን ስትነኩ አንደኛ ኮለመኑ በምንድነው ዲሊሚት የሆነው ይላችኋል SSIS ስማርት ስለሆነ ሰፓሬት የተደረገበትን ይነግራችኋል በኮማ ባይሆንስ በፓይፕ ቢሆንስ በዚህ በመስመር ቢሆን ስለዚህ እዚህ ጋር መታችሁ ፓይፕ የሚላል ይታያችኋል ማአት ናቸው ያለው ቨርቲካል ላይን አለ ይሄ ፓይፕ የሚባለው ማለት ነው ግን አሁን ላይ በኮማ ነው ሰፓሬት የተደረገው ጉድ ሉክስ ናይስ አይደል ያለውን ዳታ እንዴት እንዳመጣልኝ አያችሁት ከዛ ኦኬ አልኩት ጉድ ዳታውን ፕሪቪው ማድረግ ትችላላችሁ ይሄው ፕሪቪው ብትሉ ዳታው ይታያችኋል ጉድ ከዛስ ኮለመኖቹን እስኪ ላያቸው ብትሉ ይሄው ለምሳሌ አሁን እንበልና ይነዋ ሶሻል ሴኩሪቲን ማይግሬት ማድረግ አልፈልግም ብትሉ ይችን መታችሁ ቼክ ቦክሷን አንቼክ ማድረግ ትችላላችሁ ኦኬ አሁን ቼክ ናች ስለዚህ የምትፈልጉትን ዳታ ብቻ ማይግሬት ማድረግ ትችላላችሁ ማለት ነው ናው አይ ሴይ ኦኬ ልክ ኦኬ ስለው ያቺ ቀይዋ ነገር ስጠፋ ተመልከቱ ደን አሁን ሶርሱና ዴስቲኔሽን ሶርሱን ስፔሲፋይ አድርጌያለሁ ማለት ነው ሶርሱን ስፔሲፋይ ያደረኩበት ኮኔክሽን ስትሪንግ ይሄ ነው ለፋይል ከሆነ ሶርሳችን ፎልደር ኔሙን እና ፋይል ኔሙን መንገር ማለት ነው ናው ይሄ ሶርስ ነው ወደ ዴስቲኔሽን እንዲወስድልኝ ነው የምፈልገው ስለዚህ አዘር ዴስቲኔሽን የሚለው ላይ መጣና አሁንም ፍላት ፋይል የሚል ፈልጋለሁ ይታያችኋል ዴስቲኔሽን ላይ አያችኋል ዴስቲኔሽን ይች ነች ለሚ ኮላፕስ ላድርግላችሁ እነዚህ ኮላፕስ አድርግላችሁ ግልጽ ይሆንላችኋል እሺ እንደዚህ ባደረገው ማለት ነው ሶርሶቹ ሶርስ ላይ ነው ያሉት ዴስቲኔሽኑ ዴስቲኔሽን ላይ ነው ያለው ወደ ዴስቲኔሽኑ ሳትወስዱት ዳታውን ሞዲፋይ ማድረግ ለምሳሌ ፈርስት ኔም እና ላስት ኔምን መርጅ ማድረግ ብትፈልጉ እንደዚህ የምትሰሩ ከሆነ ያ ምን ይባላል ዳታ ትራንስፎርሜሽን ይባላል ይሄን መንካት አለባችሁ አሁን ግን እንዳለ ነው የምፈልገው ስለዚህ እዚህ መጣና ፍላት ፋይል የሚለውን እመርጣለሁ ድራግ አድርጌ አመጣዋለሁ ከዛስ የመጀመሪያው ስቴፓችሁ ምንድነው ይችን ነገር ትነኩና ልክ ክሊክ ስታደርጓት ሁለት አሮ ይታያቸዋል ኦኬ አብርሃም ምን አይነት ከለር ነው የሚታይ እኔ ስክሪን ላይ blue and red አይደል blue and red red ማለት ኤረር ሲኖር ማለት ነው if there is any error ሲኖር ኢሜል እንዲልክላችሁ ፈልጉ ሬድዋን ጎትታችሁ ነው የምታመጡት እኔ ግን የምፈልገው ሰክሰስፉል ከሆነ ወደዚህ እንዲያመጣልኝ ነው አያችኋት ስለዚህ አሁን ኮኔክት ተደረገ ማለት ነው
ዴስቲኔሽን ሶርሱን ኦልሬዲ ነግሬዋለሁ የት ጋር እንደሆነ፣ ዴስቲኔሽኑን ግን አልነገርኩትም። ስለዚህ እቺን መጀመሪያ ክሊክ ላርጋትና እቺን ደብል ክሊክ ታደርጉና እዚሽ ጋር እቺን ነገር መቀየር አለብኝ ስሟን። አያችኋት? እዚሽ መጣችሁ ምን ልበላ ይሄንን ማለት ነው ዴስቲኔሽን አልኩት ማለት ነው። ከዛስ ደብል ክሊክ ታደርጉታላችሁ። ይሄንን ደብል ክሊክ ስታደርጉት ይሄው እዚሽ ጋር አይከኗ ላይ መጣችሁ ደብል ክሊክ ስታደርጉ አዲስ ኮኔክሽን ስትሪንግ ክሬት ማድረግ አለባችሁ። ሶርሱን ነግሬዋለሁ፣ ዴስቲኔሽኑን የት ላይ ላርግልህ ይለኛል ማለት ነው። ከዛ እቺ ነገር እቺ ፖፕ አፕ ትመጣለች። ኦኬ ዴስቲኔሽኑ በፊክስድ ዊድዝ እንዲቀመጥልህ ነው የምትፈልጉት ወይስ ዲሊሚትድ ሆኖ ነው? አያችሁ ቅድም ሶርሱ በኮማ ነው የተከፋፈለው። ዴስቲኔሽኑ ላይ ግን በስፔስ እንዲያደርግልኝ ከፈለኩኝ ፊክስድ ዊድዝ ማለት እችላለሁ። ኦኬ አይን የምፈልገው በዲሊሚትድ ነው ብዬ ኦኬ እለዋለሁ። አያችሁ? ከዛስ ይኸው ከዚህ በኋላ ምን ያደርግልኛል? ይችን ዊንዶው ይከፍትልኛል ማለት ነው። መጠበቅ ነው ትንሽ። ከዛስ ይችኛዋ ምን ልበላት ማለት ነው? ኮኔክሽን ስትሪንግ ኔሟን ዴስቲኔሽን። ኢሚዲየትሊ እዚህ ጋር የምጽፉት ነገር በሙሉ እዚህ ታች ላይ ታያችኋል። ሶርስ ኮኔክሽን የሚል እዚህ ጋር ደግሞ ይችኛዋ ትቀየራለች ማለት ነው። ይሄንን ልክ ጽፌ ኦኬስ ነው። ሶ ዴስቲኔሽን ኮኔክሽን ጉድ። አሁን ይሄንን ደግሜ መጠቀም እችላለሁ ማለት ነው። ለምን? ለምሳሌ አሁን ይነዋት ፍላት ፋይል የተቀመጠው ሶርስ ላይ ነው፣ በኤክሴልም የተቀመጠው ሶርስ ላይ ነው ብባል ከኤክሴልም ወደ ፍላት ፋይል ማይግሬት ማድረግ እችላለሁ ማለት ነው። ናው ብራውዝ ለዋለሁ የት ጋር ነው ያለው ሲለኝ ወደ ዊኳን መለስና አውትፑት ላይ መለስና በምን መልክ ላስቀምጥልህ ይላችኋል። በሲኤስቪ ፋይል መልክ አልኩት። ፋይል ኔሙን ንገረኝ ይላችኋል። ፋይል ኔም ክሬት ማድረግ ትችላላችሁ። እዚህ ጋር መጥቼ ፋይል ኔሙን ለምሳሌ ስቱደንት ዴስቲኔሽን ልበለው፣ ስቱደንት ኮፒ አልኩትና ኦፕን ልበለው። ኦኬ ያው ስቱደንት ኮፒ አልኩት። ስሙ ማን ይሆናል ማለት ነው? ስቱደንት ኮፒ ይሆናል ማለት ነው። ተመልከቱ፣ እንደዛ አደረገልኝ። ጉድ። ከዛ በኋላ እስኪ ኮለመኖቹን ሶርሱና ዴስቲኔሽኑ ከሶርሱ ሲመጣ ምን ይመስላል ወደ ዴስቲኔሽኑ ሲያልፍ፣ ዳታው ገና የለኝም የሚለውን አየሁኝ። ከዛ ኦኬ እለዋለሁ። ኦኬ ዋን ቬሪ ኢምፖርታንት ቲንግ፣ ይህንን ነገር ኦኬ ብትሉት ስቲል ኤረር ነው የሚኖረው። ስለዚህ ማፒንጉን ማየት አለባችሁ። ማፒንጉ ማለት ከሶርሱ ወደ ዴስቲኔሽኑ ሲያልፍ የትኛው ከየትኛው ጋር ነው የሚያልፈው። አያችሁት? ስቱደንት አይዲ ከስቱደንት አይዲ ጋር፣ ፈርስት ኔም ከፈርስት ኔም ጋር ማይግሬት እንደሆነ ይፈልጋሉ አላችሁት። ኢሚዲየትሊ ኦኬ ስትሉት ቀዩ ትጠፋለች ማለት ነው። ተመልከቱ፣ ስንት ሪከርድ ነበረ ብያቸዋለሁ? 119 ሪከርድ። ናው ይሄ ነገር ጨረስኩኝ። ከፈለጋችሁ ሴቭ ማድረግ ትችላላችሁ። ሴቭ ስታደርጉት ቱል ሴቭ ኢንቱ ዩር ኮምፒውተር። ፓኬጁን ነው ገና ሴቭ የሚያደርግልኝ። ረን አላረኩትም። አሁን ረን ማድረግ ፈለኩ። ረን ለማድረግ እዚች ጋር ስታርት የምትላለች፣ ይችን ስታርት እንነካታለን። ኦር ደግሞ እዚህ ዲበግ የሚለው ላይ መታችሁ ስታርት የምትላለች ይታያችኋል። ስለዚህ የፈለጋችሁትን መንካት ትችላላችሁ። ናው አይ ካን ክሊክ ዲስ ስታርት። ክሊክ አደረኩት። ናው ኢት ዊል ሙቭ ዳታ ፍሮም ዘ ሶርስ ቱ ዘ ዴስቲኔሽን። ሶርስ ላይ ያለው ዳታ ቴክስት ፋይል ነው። ዴስቲኔሽኑ ላይ ያለው ዳታ ምን ይሆናል ማለት ነው? ቴክስት ፋይል ይሆናል ማለት ነው። ናው ሌት ዊ ዌይት። ተመልከቱ፣ ዩ ሲ ኢን ኩዊክ ሰከንድስ 118ቱን ሪከርድ ሙቭ አደረገልኝ ማለት ነው። ቅድም 119 ያልነው ሄደሩን ሳንቆጥር ቀርተን ነው። እስኪ ልሂድና ለየው። ተመልከቱ እንግዲህ እንዴት እንደሚሆን ማለት ነው። ዊክ ዋን ላይ አውትፑት ፎልደር ላይ በመጣ ይሄው ፋይሉ አለ እዚህ ጋር ስቱደንት ኮፒ ይላል። ተመልከቱ እዚህ ጋር ልምጣና ለየው። አያችሁት? ሄደሩን ሚስ አድርጓል። ይታያችኋል? ሄደሩን ሚስ እንዳደረገ አያችሁት? ለምን? ቅድም ሙቭ ስናደርግ ሄደሩን ኢንክሉድ ላድርግ የሚል ቼክ ቦክስ ነበር። ቼክ ስላላደረኩት ነው እንጂ ኤቭሪ ዳታ ኢዝ ሙቭድ። ናው ተመልከቱ፣ ዴስቲኔሽኑ ላይ ዳታው አለ፣ ሶርሱም ላይ ዳታው አለ። አያችሁት how beautiful it is? ይሄንን በደንብ አንደርስታንድ እናደርግ ይገባናል ማለት ነው። እዚህ ድረስ ጥያቄ ካላችሁ መጠየቅ ትችላላችሁ። do you guys have any question? ይሄ ኢንፑት አለ። ይሄንን ኢንፑት እንዳለ ኢንፑቱን ዳታውን ወስዶ ወደ የት ሙቭ አደረገልኝ ማለት ነው? ወደ ዴስቲኔሽን። አሁን መልሼ ረን ባደረገው ዳታውን ረን ያደርግልኛል ማለት ነው። አፔንድ ማድረግ ትችላላችሁ፣ ዲሊት ማድረግ ትችላላችሁ። you can do whatever you want. let me stop